ሳሉ መረዳዳት ወዳጅና ዘመድ ሲለይ በመት ለይምሰል ከመልቀስ ወይ ለመታየት በህይወት ሳለ ነው ወገንን መርዳት ችግር ላጋጠመው ተቀንታ ላወጣ አንዱ ለሌላው ሰው እጁን ታልዘረጋ ምንድነው ትርጉሙ የዝምድናው ዋጋ ጓደኛም ይባለው ወዳጅና ስጋ ትብብር ተለለው አንዱ ለሌላው ሰው ከሰው መወለዱ ትርጉሙ ምንድነው አልገባህ ብሎኛል ምንድነው ትርጉሙ ትውልድ መተንተኑ ዝምድና መቁጠሩ በደል ጥቃቱ አመት ካልተቆረቆረ ተቀንታ ላወጣው ተጎኖ ታልቆመ ወይ ካልተባበረ ሳለ በህይወቱ ትርጉሙ ምንድነው ዝምድና ትውልዱ ተስፋ የሚጥሉበት የሚመኩበቱ ሃየባይ ተለለው ሳለ በህይወቱ ሲሞት ምን ዋጋ አለው በንባ መራጨቱ በህይወት የሳለሁ በክፉ እንዳላሙኝ የሆነ ያልሆነ ስም እንዳልሸለሙኝ እንዴት ታዘብኳቸው ስሞት ቢያመግሱኝ ባደጋ ላለው ሰው የያቅሙን ታልቸረ ካለፈ በኋላ በህይወት ተለለ ሲሞት ቢያለቅስ ሲሞት ቢያለቅስልኝ ስሜን እየካበ ምሾ ቢደረድር ግጥም ያሳመረ እሪ በከንቱ ነው ነገር ድሮ ቀረ አዝኖለት ተሰምቶት አይቶት እንደራሱ ቀርቦ ካላዋየው በቀና መንፈሱ ከሌላ ያየው ትደግበኔ ካላለ እንደብረት ልቡ ደንዳና ከሆነ እጁን ታልዘረጋ ያለውን ታልቸረ አንዱ ለሌላው ሰው ትንሽ ታላሰበ ለራስ ብቻ ጥቅም ከተስገበገበ ረግጦት ካለፈ ምን አገባኝ ካለ ረህራሄ ካጣ ሆዱን ታስቀደመ ምን ያለ ዘመን ነው አምላኪ ማረነ መቼም ሰውና አንጨት መሰበሩ አይቀር ሀብት እንዱህ ቀሪ ነው አብሮ አይቀበር ድረሱልኝ ለሚል ላንዳንዱ ወገን ምን አልቤት ተባበረ አንዱ ሌላው ጋር ቀኑን አትመነው አንተ ባለ ጊዜ ድንገት ትወድቃለህ ላዘለት ካዜ ያለንበት ዓለም መቻ አቀናጣል ያመኑ ሲከዳ ያዙት ይወድቃል ትዳር ቤት ይፈርሳል ጤናም ይጓደላል የቀረቡ ሲርቅ ያመኑት ይከዳል እምነት ቃል ኪዳንም እንደጉም ይበናል ግዚያን ተደግፈህ ናገር መስቃ በኋላ ታዝናለህ ቀን የጣለህ ለታ በሰው ላይ የሚደርስ ብዙ አጋጣሚ አለ እክል ያጋጥማል ድንገት ያልታሰበ እንዲህ ቀለጣለው አትፍረዱበት ብዙ ፈተና አለ በሰው ልጅ ህይወት ችግር ባጋጠመው መስቃት እናገሩ አይድረስ ነው ማለት እግዚአብሔርን ፍሩ።